ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ውድ ተመልካቾቻችን የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና የበላይ ኃላፊ በሆኑት በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል እየተዘጋጀ በናሁ ቴሌቪዥን በየሳምንቱ እሁድ ማታ ከ3 ሰዓት እስከ 3 ሰዓት ከ30 እንዲሁም በድጋሚ ሰኞ ጧት ከ12 ሰዓት እስከ 12 ሰዓት ከ30 አውደ ስብከት የተሰኘው መርሃ ግብር ይቀርባል። ለህይወቱ እንዲጠቀሙበት በታላቅ አክብሮት ተጋብዘዋል። ተከታተሉን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና በቸርነቱ እዚህ ያደረሳችሁ የእግዚአብሔር ልጆች ምእመናን እንደምን ከረማችሁ? ከዚህ በመቀጠል የፍኖተ አብርሃም በጎ አድራጎት ማህበር አጭር ሪፖርት በመምህር ገብረ ኪዳን ይቀርባል። ፍኖተ አብርሃም የብዙሃን በጎ አድራጎት ማህበር በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሲቪል ማህበረሰብ ድርጅቶች ኤጀንሲ መስከረም 5 ቀን 2012 በመዝገብ ቁጥር 4446 አገር በቀል ማህበር ሆኖ ህጋዊ እውቅና ካገኘበት ጊዜ ጀምሮ ዝግጅቱን በማጠናቀቅ ወደ ስራ ገብቷል። የፍኖተ አብርሃም ብዙሃን በጎ አድራጎት ማህበር የምስረታ በዓሉ መስከረም 11 ቀን 2012 ዓመተ ምህረት ጥሪ በተደረገላቸው እንግዶችና የጠቅላላ ጉባኤ አባላት በተገኙበት በማህበሩ መስራችና የበላይ ኃላፊ ስለ ማህበሩ አመሰራረትና ዓላማ በሰፊው ለጠቅላላ ጉባኤው አባላት ሰፋ ያለ ማብራሪያ በመስጠት ማህበሩ የሚያከናውናቸው ስራዎችን ምን ምን እንደሚመስሉ ግንዛቤ እንዲኖራቸው በማድረግ ማህበሩ በሲቪል ድርጅቶች ኤጀንሲ የተመዘገበ መሆኑና ህጋዊ ሰውነት ማግኘቱን ሰፋ ያለ ገለጻ አድርገዋል። አባላቱን በተመሰረተ ማህበር ደስተኞች መሆናቸውንና የአባልነት ክፍያቸውንም እንደሚከፍሉ የዓላማው ደጋፊዎች መሆናቸውን ገልጸው በሙሉ ድምጽ አጽድቀዋል። በእለቱም ጥሪ ለተደረገላቸው እንግዶችና ደጋፊ አባላት የራት ግብዣ በማድረግ መስከረም 11 ቀን የምስረታ በዓሉ በደመቀ ሁኔታ ተከብሯል። ሁለት የማህበሩ ጠቅላላ ጉባኤ አፈ ጉባኤ፣ ምክትል አፈ ጉባኤና ጸሐፊ ያለው ሲሆን በጠቅላላው ጉባኤ አፈ ጉባኤ መሪነት በዚህ 10 ወር ውስጥ 2 ጊዜ ስብሰባ በማድረግ የተለያዩ ውሳኔዎችን በመወሰን ተግባራዊ እንዲሆኑም ለስራ አስፈጻሚ አስተላልፏል። የማህበሩ አባላትም በተዘጋጀው የመመዝገቢያ ቅጽ ተመዝግበው መታወቂያ በመውሰድ ወርሃዊ ክፍያቸውን በመክፈል የአባልነት ግዴታቸውን እየተወጡ ይገኛሉ። በመሆኑም የማህበሩ አባላት ከኢትዮጵያ እስከ ውጭ አገር ድረስ የሚገኙ ሲሆን ቁጥራቸውም በድምሩ 828 ሲሆን ይህንን አባል በመያዝ ማህበሩ ስራውን እያንቀሳቀሰ ይገኛል። ሶስተኛ የስራ አስፈጻሚ ኮሚቴ አባላት 7 ሲሆኑ ከተመረጠበት ጊዜ ጀምሮ በየሳምንቱ ቅዳሜ በመገናኘት የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አጀንዳ በመያዝ ብዙ ደከመኝ ሰለቸኝ ሳይሉ ነፃ አገልግሎት በመስጠት ይገኛሉ። ኮሚቴው ተሰብስቦ ውሳኔ ካሳለፈባቸው ዋና ዋና አንኳር ነጥቦች አንደኛ የአባላት አመዘጋገብ እንዲጣራና መለያ ኮድ እንዲኖረው፣ ሁለት የአቅም ሁለገብ ድጋፍ መስጠት በሚል የተዘጋጀው ፕሮጀክት ስራ ላይ ግምገማ በማድረግ ውሳኔ አሳልፏል። ሶስት እንዲሁም በኮሮና ወረርሽኝ መከሰት ምክንያት ወቅቱ በሚፈቅደው መልኩ ግብረ ኃይል በማቋቋም ስራዎች እንዲሰሩ ተደርገዋል። አራት ማህበሩ የገቢ ምንጭ ያገኝባቸዋል ብሎ ያቀዳቸው የገቢ ምንጮች አንደኛ ከአባላት ወርሃዊ ክፍያና እድሜ ልክ መዋጮ፣ ሁለት ከበጎ አድራጊዎች ከሚለገስ እርዳታ፣ ሶስት ከበጎ አድራጊ ድርጅቶች ከሚገኝ እርዳታ፣ አራት ገቢ ይሆናል ከነዚህ ገቢ ያገኛል ብሎ ያቀደው ቅድ ማለት ነው። አምስት ማህበሩ አዲስ እንደመሆን መጠን በዚህ የዝግጅት 10 ወር ውስጥ የቢሮና የሰራተኞች አደረጃጀት መዋቅር እንዲዘጋጅና ለስራው መነሳሳት ምቹ እንዲሆን በማድረግ ደረጃ ጥረት ተደርጓል። እንዲሁም የአስተዳደር ስራዎቹን ዕለት ተዕለት ተከታትሏል። በየሳምንቱ ቅዳሜ ከስራ አስፈጻሚ ጋር በመገናኘት
አጀንዳ በመያዝ በማቅረብ የተወሰነውን ውሳኔ ተፈጻሚነት እንዲያገኝ አድርጓል። 6 ማህበሩ በተደራጀ መዋቅር መሰረት የሥራ መደቦችን በመለየት ሰራተኞች እንዲቀጠሩ ያደረገ ሲሆን ከዚህም ዋና ዋና መደቦችን በመለየት 9 ቋሚ ሰራተኞችና 2 ኮንትራክት ሰራተኞች በመምረጥ ሥራ በመመደብ ሥራው እንዲሰራ አድርጓል። ሌላው በበጎ ፈቃደኝነት እንዲሰራ ተደርጓል። 7 ፕሮጀክት ክፍሉ ከተለያየ የበጎ ፈቃደኞች ባለሙያዎች ጋር በመሆን የ5 ዓመት መሪ እቅድ በማዘጋጀት ለሥራ አስፈጻሚ ቀርቦ እንዲጸድቅ ተደርጓል። የ5 ዓመት መሪ እቅድ መነሻ በማድረግ ለግንዛቤ የሚሆን ለሰራተኞች ለ2 ቀን የቆየ የስልጠና መርሃ ግብር ለአቅም ማጎልበቻ የሚሆን እንዲሰጥ ተደርጓል። የማህበሩ ሥራ ዓላማውን በመግለጽ ከተለያዩ ዓለም አቀፍ ድርጅቶች ለማህበሩ እርዳታ በሚያስገኝ መልኩ ሰነዶችን በማዘጋጀት የፕሮጀክት የሚጠይቀውን መስፈርት በጥልቀት በመመልከትና በመረዳት የ5 ዓመት መሪ እቅድ በማዘጋጀት ወደ ተግባር እንዲለወጥ ተደርጓል። በመጨረሻም በዚሁ የማህበሩን ኢሜይል በመጠቀም ማህበሩ የሚሰራውን ስራ ለማሳወቅ የበኩሉን አስተዋጽኦ አድርጓል። 8 ፍኖተ አብርሃም የብዙሃን በጎ አድራጎት ማህበር ረዳት ለሌላቸው ወገኖች የተሻለ ኑሮና ህይወት እንዲኖራቸው በዓላማ እየተንቀሳቀሰ ያለ ማህበር ሲሆን ይኸውም በስነ ምግባር የታነጹ ዜጎች ለማፍራት የእርስ በርስ መረዳዳት እንዲኖር የአገልግሎት አድማሱን እያስፋፋ ይገኛል። በመሆኑም ደረጃውን የጠበቀ የኤዲቲንግ ቢሮ በመገንባት የንግስ በዓላት፣ የተላላቅ ገዳማት እርዳታ፣ መንፈሳዊ ተውኔቶች፣ የልዩ ልዩ ተረጂዎች፣ መቋቋሚያ የተሰጣቸው አካል ጉዳተኞችና ኤችአይቪ ቫይረስ ተጠቂዎች፣ የአካባቢ የደሃ ነዋሪ ተረጂ ህብረተሰቦች ጨምሮ ቀረጻ ያደረገ ሲሆን ይኸውም በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የቴሌቪዥን ጣቢያ 34 ጊዜ እንዲሁም በናሁ ቴሌቪዥን ጣቢያ 24 ጊዜ በድምሩ 58 ጊዜ ፕሮግራሞችን በማዘጋጀት ለተመልካቾች እንዲቀርቡ ተደርጓል። ተመልካቾችም ማህበሩ የሚሰራውን በጎ ስራ በማየት ስልክ በመደወል ጽህፈት ቤት ድረስ በመምጣት አይዟችሁ ከጎናችንን በማለት አባል በመሆን አጋርነታቸውን እየገለጹ ይገኛሉ። 9 በዚህ 10 ወር የዝግጅት ክፍለ ጊዜ የተሰሩ ታላላቅ ስራዎችን በተመለከተ 9.1 ማህበሩ ፍቃድ ካገኘበት ጊዜ ጀምሮ የሰራተኛና ማህበራዊ ጉዳይ ሚኒስቴር ባወጣው መስፈርት መሰረት ይህንን በማድረግ ከወረዳ የሥራ ኃላፊዎችና ከክፍለ ከተማ የሥራ ኃላፊዎች ጋር በመነጋገር በ5 ወረዳዎችና በ3 ክፍለ ከተሞች እየሰራ ይገኛል። በጉለሌ ክፍለ ከተማ ወረዳ 4፣ ወረዳ 5፣ ወረዳ 7፣ በአራዳ ክፍለ ከተማ ወረዳ 4ና በየካ ክፍለ ከተማ ወረዳ 1 120 የሚሆኑ አረጋውያንን በየወሩ እየረዳ ይገኛል። ለነዚህ አረጋውያን የምግብ፣ የንጽህና መጠበቂያ፣ ልብስ የመሳሰሉትን ያደረሰ ሲሆን 66 ብርድ ልብስ፣ 57 አንሶላ፣ 9 ፍራሽ፣ 2 አልጋ የመሳሰሉት እንዲደርሳቸው ተደርጓል። መንቀሳቀስ ለሚችሉ አረጋውያን በማህበሩ ጽህፈት ቤት የምሳ ግብዣ፣ ልብሳቸውንና ገላቸውን ማጠብ፣ የጥፍር ማስተካከል፣ የጠጉር ማስተካከል፣ ማጽናናትና ማዝናናትን የመሳሰሉት መርሃ ግብሮች የተደረገላቸው ሲሆን መንቀሳቀስ ለማይችሉት ደግሞ እንዲሁ በበጎ ፈቃድ አገልጋዮች በቤታቸው የምሳ ግብዣና የመሳሰሉትን ሁሉ ተደርጎላቸዋል። እንዲሁ የተለያዩ በጎ አድራጊዎች ዓመታዊ በዓላት፣ የቅዱሳን ዝክር፣ የተስካር መታሰቢያ በሚኖርበት ጊዜም በየቤታቸው ምሳ እንዲደረግላቸው ተደርጓል። በልዩ ልዩ ምክንያት ለኤችአይቪ ኤድስ በሽታ የተጋለጡ ወገኖች ራሳቸውን እንዲችሉ ሰርተው እንዲለወጡ ቤተሰቦቻቸውንም እንዲያስተዳድሩ ለመርዳት ከጉለሌ ክፍለ ከተማ ወረዳ 4 ጽህፈት ቤት
ተጣርቶ በተላከው ድብዳቤ መሰረት ለስድስት ወንዶች ለአስር ሴቶች በድምሩ ለአስራ ስድስት ሰዎች ለእያንዳንዳቸው መቋቋሚያ 10,000 በመስጠት ድጋፍ ተደርጎላቸዋል። 9.3 በተለያየ ምክንያት እናት አባት ለሞቱባቸው ለ150 ህፃናት በማህበሩ የስብከተ ወንጌል አዳራሽ ውስጥ በሳምንት 2 ቀን ቅዳሜና እሁድ የግብረ ገብና የስነ ምግባር ትምህርት የሚያስተምራቸው ሲሆን እንዲሁ ደግሞ ለመደበኛ ትምህርት የሚሆን የትምህርት መሳሪያ ደብተር፣ እስክሪብቶ፣ እርሳስ፣ ቦርሳ የመሳሰሉትን በመግዛት በበጎ አድራጊዎች የአይነት ድጋፍ እንዲሰጣቸው ተደርጓል። 9.4 በሀገራችንና በዓለማችን በተከሰተው ኮሮና ወረርሽኝ በሽታ መከሰት ምክንያት ህዝባችን እንዳይራብ ከጉለሌ ክፍለ ከተማ የሥራ ኃላፊዎችና የወረዳ 4 የሥራ ኃላፊዎች ጋር በመነጋገር በወረዳ 4 ውስጥ የሚኖሩ ቁጥራቸው ከ1200 በላይ ለሆኑ ነዋሪዎች ዱቄት፣ ጤፍ፣ መኮረኒ የመሳሰሉት በማህበሩ ወጪ ተደርጎ በአይነት ተገዝቶ የምግብ ድጋፍ ለደሃ ህብረተሰቦች እንዲሰጥ ተደርጓል። 9.5 በኮሮና ቫይረስ ምክንያት አባቶች ከበዓታቸው እንዳይወጡ ቅርስ እንዲጠብቁ ለሀገር ለወገን እንዲጸልዩ የልማት ሥራ ለሚሰሩ በመላ ኢትዮጵያ በ37 አህጉረ ስብከት ስር ለሚገኙ ለ307 ገዳማትና ለአብነት ትምህርት ቤት ተማሪዎች የቀለብና የልብስ ድጋፍ ተደርጎላቸዋል። 10 ማህበሩ አዲስ እንደመሆኑ መጠን ከማህበሩ ወጪ ተደርጎ የተገዙና በበጎ አድራጎት በስጦታ ገቢ የሆኑ ቋሚና አላቂ ንብረቶችን በመለየት ሰኔ 30 ቀን 2012 ዓ.ም በተደረገው ቆጠራ መዝግቦ የያዘ ሲሆን በማህበሩ የተመዘገቡ ቋሚ ንብረቶች ግምታቸው በገንዘብ ሲተመን 149,901 ከ83 ሳንቲም የሚያወጣ ንብረት ተመዝግቦ ይገኛል። 11 በማህበሩ ጽህፈት ቤት ገቢና ወጪ የሆኑ ደብዳቤዎች ያስተናገደ ሲሆን ከጥቅምት 1 ቀን 2012 እስከ ሰኔ 30 2012 ዓ.ም ድረስ ለማህበሩ ጽህፈት ቤት ገቢ የሆኑ ደብዳቤዎች ብዛት 53 ሲሆኑ ከማህበሩ ጽህፈት ቤት ወጪ የሆኑ ደብዳቤዎች ደግሞ 95 ናቸው። ከላይ ወደ ማህበሩ ገቢ የሆኑ ደብዳቤዎች እንደየአመጣጣቸው ምላሽ እንዲያገኙ ተደርጓል። 12 ፍኖተ አብርሃም የብዙሃን በጎ አድራጎት ማህበር ከመስከረም 5 2012 ዓ.ም ጀምሮ ህጋዊ እውቅና ከተሰጠው ጊዜ ጀምሮ ህጉና ስርዓቱን በመጠበቅ እየተንቀሳቀሰ ይገኛል። በመሆኑም ይህንን ተከትሎ የማህበሩን ስራ በመደገፍ ከጎናችን በመቆም በገንዘብ፣ በእውቀት፣ በጉልበትና በተለያዩ ሙያዎች ለማህበሩ ድጋፍ በማድረግ የማህበሩ ስራ የስራ ክንውን በተሳካ መልኩ እንዲከናወን ከፍተኛ አስተዋጽኦ አበርክተዋል። ይህንንም መነሻ በማድረግ በአስር ወር ውስጥ ያከናወነውን የሂሳብ ክንውን በውጪ ኦዲተር ተመርምሮ ያለምንም ችግር ስራውን አከናውኗል። ለዚህም ከፍተኛ አስተዋጽኦ ላበረከቱልን የበጎ ፈቃደኛ ኮሚቴ አባላት ልባዊ ምስጋናችንን እናቀርባለን። 13ኛ ፍኖተ አብርሃም የብዙሃን በጎ አድራጎት ማህበር ከተለያዩ የከተማችን ወረዳዎችና ክፍለ ከተሞች ጋር እየሰራ የሚገኝ ሲሆን በተለይ ደግሞ ከጉለሌ ክፍለ ከተማ የስራ ኃላፊዎችና የወረዳ 4 የስራ ኃላፊዎች ጋር የቅርብ ግንኙነት በማድረግና በማጠናከር ሰፊ የእርዳታ ስራዎችን አከናውኗል። በዚህም መሰረት መንግስታዊ ከሆኑ ተቋማት፣ ከበጎ አድራጊ ድርጅቶች፣ ከሃይማኖት ተቋማት ጋራም በስፋት እየሰራ ይገኛል። በመሆኑም ከተለያዩ ተቋማት የተለያዩ የምስክር ሰርተፍኬት ወረቀት ሊያገኝ ችሏል። የማህበሩን ገቢ በተመለከተ ከመስከረም 10 2012 እስከ ሰኔ 30 2012 ድረስ በአስር ወር ውስጥ ከ0001 እስከ 00474 በ474 ደረሰኝ ብር 1,455,410
ከዘጠና ሰባት ሳንቲም ተሰብስቦ በህጋዊ ደረሰኝ ገቢ ሆኗል። ከመስከረም 10 2012 እስከ ሰኔ 30 ቀን 2012 ድረስ በ10 ወር ውስጥ ከኢትዮጵያ ንግድ ባንክ ከቼክ ቁጥር BC 18 75 51 76 እስከ BC 18 75 51 96 በ19 የቼክ ቅጥል እንዲሁም ሁለት ባንክ ነው ያለው ማህበሩ ከአዋሽ ባንክ በቼክ ቁጥር ABF 66 11 951 እስከ ABF 66 11 959 በ9 የቼክ ቅጥል በድምሩ በ28 የቼክ ቅጥል ከሁለቱም ባንኮች ብር 936852 ብር ከ93 ሳንቲም ወጪ ሆኖ በስራ ላይ ውሏል። ከወጪ ቀሪ ከሁለቱም ባንኮች የሚገኝ ወደሚቀጥለው የበጀት ዓመት የዞረ 534934 ከ98 ሳንቲም ይሆናል። 14.3 በዚህ የዝግጅት ወቅት ማህበሩ ገቢና ወጪ ቅድ ያለው ሲሆን የገቢ ቅዱ 2,625,000 ሲሆን የገቢ ክንውኑ 1,455,410 ከ97 ሳንቲም ይሆናል። በፐርሰንት ሲገለጽ 55.44% ይሆናል። የወጪ እቅዱ ብር 2,625,100% ሲሆን የወጪ ክንውኑ ደግሞ 936852 ከ93 ሳንቲም ይሆናል። በፐርሰንት ሲገለጽ 35.68 ሳንቲም ይሆናል። በማህበሩ መስራችና የበላይ ኃላፊ አስተባባሪነት ሰጪና ተቀባዮችን በማገናኘት ለአረጋውያን፣ ለህፃናት፣ ለማህበራት፣ ለህክምና፣ ለነዳያን ግብዣ፣ በድንገተኛ አደጋ ለደረሰባቸው፣ ልዩ ልዩ ለመሳሰሉት በማህበሩ መስራችና የበላይ ኃላፊ አስተባባሪነት 4,318,573 ከ81 ሳንቲም ለችግረኛ ወገኖች እንዲደርሳቸው ተደርጓል። በጠቅላላ 5,255,426 ከ74 ሳንቲም ለችግረኛ ወገኖች በዚህ 10 ወር ውስጥ እንዲደርሳቸው ተደርጓል። 16ኛ በዚህ የዝግጅት 10 ወር ውስጥ የሚዲያ ክፍላችን ለማስፋፋት እየተደረገ በነበረው ጥረት በድንገት በተፈጠረው የእሳት አደጋ ምክንያት የሰገነት ቅዱስ ኪዳነ ምሕረት ቤተ ጸሎት የተቃጠለ ሲሆን ይህም የእሳት አደጋ ንዋየ ቅዱሳትን ከማቃጠል ውጪ በሰው ላይ ምንም አይነት የደረሰ ጉዳት ባለመኖሩ ፈጣሪን እያመሰገንን በአባታችን ጸሎት፣ በምእመናን ርብርብ፣ በመንግስት አካላት ትብብርና ርብርብ ቤተ ጸሎቷ ከቀድሞ በበለጠ መልኩ ተሰርታለች። እግዚአብሔር የተመሰገነ ይሁን። ሌላው እንደ ችግር በዚህ አስብረር ውስጥ የገጠመን በኮሮና ቫይረስ መከሰት ምክንያት እንደ ልባችን ተንቀሳቅሰን ልንሰራ ባንችልም ተጽዕኖ ቢያሳድርብንም እንኳ አቅማችንን የፈቀደው ከወገኖቻችን ጎን በመቆም የድርሻችንን ለመወጣት ጥረት አድርገናል። መጨረሻ ማጠቃለያ፣ ማህበራችን ፍኖተ አብርሃም የብዙሃን በጎ አድራጎት ማህበር ፍቃድ ካገኘበት ጊዜ ጀምሮ እስካሁን በነበረው የዝግጅት ወቅት የአሰራር ሂደቱ፣ የሂሳብ አያያዙ፣ የሰራተኞች ታማኝነትና ቅንነት፣ የደጋፊ አባላትና በጎ አድራጊዎች ቁጥር ከዕለት ወደ ዕለት እየጨመረ በመምጣቱ እጅግ የሚያስደንቅ በጎ ስራ የተከናወነበት ጊዜ ነበር። ለዚህ ሁሉ የሥራ ክንውን ውድ ጊዜያቸውን መስዋዕት በማድረግ በበጎ ፈቃደኝነት ከፍተኛ አስተዋጽኦ ያደረጉ የሥራ አስፈጻሚ አባላት ብታመሰግኑልኝ ደስ ይለኛል። እንዲሁ ደግሞ በበጎ ፈቃደኝነት አረጋውያንን በቤት ለቤት ድጋፍና እንክብካቤ ላደረጉ የቤት ለቤት ኮሚቴዎች ብታመሰግኑልኝ። በጠቅላላው የጉባኤው አባላት ያለ ስስት በእውቀት
በማቴሪያል ጊዜ በመስጠት አስተዋጽኦ በማድረግ ማህበሩን በመደገፍ ከኢትዮጵያ ከሀገራችን እስከ ውጭ ሀገር ድረስ ያላችሁ ክቡራን አባላቶቻችን በፈጣሪ ስም ምስጋና ይገባችኋልና ለዚህ ሁሉ የሥራ ክንውን በበላይነት ምክር እየሰጡ ፍቅር እየሰጡ ሁሉንም አንድ አድርገው ረጂና ተረጂ ያገናኙ ይህን ሁሉ ሥራ እንድንሰራ ላደረጉልን ለክቡር አባታችን ባካቸው አመስግኑልኝ። በመጨረሻ በአዲሱ ዓመት የታቀደውን እቅድ ለማሳካት ጠንክረን የምንሰራ መሆናችንን በመግለጽ የተሻለ ውጤት ለማምጣት ፈጣሪ እንደሚረዳን እየተማመን ክቡራን አባላቶቻችን ባለፉት 10 ወራት ውስጥ የኮሮና ቫይረስ ፈተናና ልዩ ልዩ በአገራችን የተከሰቱ ችግሮች ተቋቁመን ይህንን ያክል ታላላቅ ሥራ በእናንተ በጎ ተነሳሽነት ተከናውኗል። ክቡራን አባላቶቻችን የበጎነት ትርጉም ተረድታችሁ ገብቷችሁ ከተረፋችሁ ሳይሆን ካላችሁ ስላካፈላችሁን እናመሰግናችኋለን። አረጋውያን ታሪክ የሰሩ የታሪክ መዛግብት መሆናቸውን አውቃችሁ በመገንዘብ ህፃናት ደግሞ የነገ ተስፋ ፍሬ የሚገኝባቸው መሆናቸውን በመረዳት ለቀጣዩ ዓመት እናንተን በመያዝ ከዚህ የበለጠ ሥራ እንደምንሰራ ተስፋ በማድረግ አዲሱን ዓመት በሰላም በፍቅር በመተሳሰብ የምንኖርበት ዓመት እንዲሆንልን እየተመኘው ሪፖርቴን አጠቃልላለሁ። የውጭ ኦዲተር የሚያቀርቡትን ሪፖርት በአቶ በኃይሉ ጌታቸው ይቀርባል። ፍኖተ አብርሃም የብዙሃን በጎ አድራጎት ማህበር የኦዲተሮች ሪፖርት። ፍኖተ አብርሃም የብዙሃን በጎ አድራጎት ማህበር ተዘጋጅቶ የቀረበውን ሰኔ 30 2012 ዓመተ ምህረት የተጠናቀቀውን የሂሳብ ዘመን የሀብትና ዕዳ መግለጫና የገቢና ወጪ ሂሳብ መግለጫ ኦዲት አድርገናል። የሥራ አመራሩና የኦዲተሮች ኃላፊነት የሂሳብ መግለጫዎቻችን አጠቃላይ ተቀባይነት ያላቸውን ሂሳብ አያያዝ ደረጃዎችን ተከትሎ የማዘጋጀት ከስተት የጸዱ የሂሳብ መግለጫዎች ለማዘጋጀት የሚያስችል የተገቢ የውስጥ ቁጥጥር ስርዓት የመዘርጋት ኃላፊነት የማህበሩ የስራ አመራር ሲሆን የእኛ ኃላፊነት ደግሞ በምርመራ ልክችል ላይ በመመርኮዝ በቀረቡት የሂሳብ መግለጫዎች ላይ ከማንኛውም ተጽዕኖ ነፃ የሆነ አስተያየታችንን ማቅረብ ነው። የአስተያየታችን መሰረት የሂሳብ ምርመራችን ያከናውነው ዓለም አቀፍ ሂሳብ ምርመራ ደረጃዎችን መሰረት በማድረግ ነው። እነዚህም ደረጃዎች ስራችንን መግለጫዎቹ ጎላ ካሉ ግድፈቶች ነፃ ለመሆናቸው በቂ ዋስትና በሚሰጥ መልኩ ማቀድና መስራት እንዳለብን ያስገድዳሉ። ምርመራችን የሂሳብ መግለጫዎች ውስጥ ለተካተቱት አሃዞችና ማብራሪያዎች ተገቢ መረጃዎች በናሙና ማጣራትን ያካትታል። ከዚህም ሌላ ምርመራው የስራ አመራሩ የሂሳብ መግለጫዎችን ለማዘጋጀት የተጠቀምባቸውን የሂሳብ መመሪያዎችና ስሌቶችን እንዲሁም በአጠቃላይ የሂሳብ መግለጫዎችን አቀራረብ መገምገም ይጨምራል። በመሆኑም የሂሳብ ምርመራችን ለምንሰጠው አስተያየት በቂ መነሻ ይሆናል ብለን እናምናለን። አስተያየት በእኛ አስተያየት ከዚህ ጋር የተያዙት የሂሳብ መግለጫዎች ከሂሳብ መግለጫዎች ማብራሪያ ጋር ሲነበቡ ማህበሩ ሰኔ 32012 ዓ ም የነበረውን የሀብትና የዘመኑ የገቢና ወጪ ሂሳብ ሁኔታ በትክክል ያሳያሉ፣ ከግድፈት የጸዱ ናቸው ብለው አስተያየት ሰጥተዋል ማለት ነው። ኦዲተሮቹ በተሰጣቸው የአሰራር ስርዓት መሰረት አረጋግጠዋል። ለዚህ መረጋገጥ ደግሞ የቤቱ ሰራተኞች በተለይም የሂሳብ ክፍሉ ያደረገው አስተዋጽኦ መሰረት ያለው ነገር ነው። ምክንያቱም እነሱ ባይሰሩት ኖሮ ሂሳብ ኦዲተሮቹ ይሄን ሂሳብ ማረጋገጥ አይችሉም፣ መሰረት ስለማይኖር ማለት ነው። ሂሳብ ሰራተኞች የሰሩትን ነገር እኔም እንደ ውስጥ ኦዲት አባልነቴ ምንም እንኳን የጎላ ነገር አበረከትኩ ባልልም በዚህ ዓመት በነበረኝ የትምህርት ሁኔታ ምክንያት አቅም የፈቀደውን ያለ እገዛ ለማድረግ ሞክሬያለሁ። አይቼዋለሁኝ፣ እኔም ሂሳቡን አውቀዋለሁ። ያለውን ነገር ግድፈት የሌለበት መሆኑን አረጋግጫለሁ። እነሱም ይህንኑ መነሻ አድርገው አረጋግጠዋል። ስለዚህ ሂሳቡ ጽድት ያለ ምንም አይነት ግድፈት የሌለበት ያው ቤት ውስጥ የሚሰሩ ነገሮች በሙሉ የምናውቃቸው ናቸው። አንድም ነገር ከመስመር ውጭ የወጡ ነገሮች የሉም። ሌሎች ትልልቅ ተቋሞች ውስጥ የማናያቸው ነገሮች ናቸው። እዚህ እኔ ብዙ መስሪያ ቤት ሰርቻለሁ፣ እሳቸውም ብዙ መስሪያ ቤት ሰርተዋል። ብዙ ነገሮች እናያለን፣ ባለፈውም ገልጸዋል እሳቸውም። እና እዚህ የምናየው ነገር ግን ከሁሉም ነገር ስርዓት ያለው ነገር ነው። እቅድ ይታቀዳል፣ ይገመገማል፣ ሂሳብ ይታቀዳል። የተሰራው ሂሳብ በትክክል መሰራቱ ይረጋገጣል። ምዝገባዎች በአግባቡ ይካሄዳሉ። የገቢ ወጪ ሰነዶች በአግባቡ ይሰራሉ፣ ይረጋገጣሉ።
እሱን ነው እንግዲህ የውጭ ኦዲተሩ መጥቶ በትክክል አዎ የተሰራው ነገር ህጋዊና ትክክል ነው ብሎ ያረጋገጠው። ይሄን ነው ምስክርነት የሰጡት። ስለዚህ የሂሳብ መግለጫው የሀብትና እዳ መግለጫ በባንክ ያለ ጠቅላላ ሂሳብ 534,934.98 ነው። ይሄ ሰኔ 30 2012 ነው። በዚያ ሰዓት ደሞዝ ተከፍሎ የሥራ ግብር ተከፋይ የጡረታ መዋጮ እነዚህ ሁለት ነገሮች ወዲያውኑ መከፈል ስለማይችሉ የራሳቸው ጊዜ የክፍያ ጊዜ ስላላቸው የሚከፈሉት መቼ ነው? ሐምሌ ውስጥ ነው። ስለዚህ አክሩ ተደርገው ይዞራሉ ሂሳቦቹ እንዳለ ፋይናንስ ማን ነው የካሽ ፍሎው ላይ ይታያል። ግን እንዳለ እንደ እዳ ተይዘው ወደሚቀጥለው አመት ይዞራሉ ማለት ነው። በሚቀጥለው አመት ማለት መቼ ነው? ሐምሌ ላይ እነዚህ ገንዘቦች መምህር ገብረኪና እንዳነበበው እነዚህን ሳይቀንስ ነው እሱ ያዘው። ኦዲተሮቹ ግን ኦልሬዲ ክፍያ ተፈጸመባቸው ሊፈጸምባቸው እንደሚችሉ ስለሚያውቁ እሱን ቀንሰውታል። የምን ለምንድን ነው የቀነሱት? የድርጅቱ ሀብት ስላልሆነ። ስለዚህ የተጣራ ጊዜያዊ ሀብት ምንድን ነው የሚያሳየው? 518,376.90 ነው። እንግዲህ ገቢ ቅድም ተገልጿል 1,455,410.97 ነው። የፕሮግራም ወጪዎች 755,258.97 ነው። አስተዳደራዊ ወጪዎች 181,593.96 ነው። ጠቅላላ ወጪዎች የሁለቱ ድምር ማለት ነው የፕሮግራምና የአስተዳደር ወጪዎች 936,852.93 ናቸው። ከወጪ ቀሪ እዳው ተቀንሶ እንግዲህ ወደ ቀጣይ ዓመት የዞረ ከወጪ ቀሪ 518,558.08 ነው። የፕሮግራም ወጪ 81%ን ይዛል። የአስተዳደር ወጪ 19% ይዛል። ይሄ ደግሞ ስታንዳርድ አለው ራሱን ችሎ ከ20% መብለጥ የለበትም። የአስተዳደር ወጪዎች ስርዓት ባለው መልክ ነው የተሰራው። የሰሩት ደግሞ የበለጠ እሳቸው የሚሉት ነገር ካለ ወደ እሳቸው እንሄዳለን። የእሳቸው ሪፖርት ይህን የሚመስለው። እስቲ ለአቶ በኃይሉ ጌታቸው በጭብጨባ በምስጋና ሪፖርቱን አቶ በኃይሉ በደንብ አቅርቦላችኋል። የምጨምረው ነገር ቢኖር አጠቃላይ የሂሳብ አያያዝ ደረጃዎችን መከተሉን ብቻ ሳይሆን የሲቪል ሶሳይቲ ኤጀንሲ ያወጣቸው መመሪያዎች አሉ፣ እነሱን መጠባቃቸውን አጣርተናል። በሂሳቡ ላይ ምንም ችግር አላጋጠመንም። የፕሮግራም ወጪዎችም 81% መንግስት ካወጣው መመሪያ በላይ ነው። ስለዚህ መበረታታት አለበት። በሪፖርቱ ላይ ጥያቄ ካላችሁ ለመመለስ ዝግጁ ነኝ። እሱ አቅርቦታል፣ ምንም ጭምር የለኝም። ከዚህ ሌላ አባታችንን ምስጋና አቀርባለሁ። ቅዳሴ መጀመሩ ገና አሁን አቶ በኃይሉ ነው የሚነግረኝ፣ እኔ አልሰማሁም ነበረ። እግዚአብሔር ምስጋና ይሁን። የውጭ ኦዲተር ላይ በቀረበው ላይ ጥያቄ ያለው ሰው ጥያቄ ከሌለ እስቲ እጃችሁን ወደ ላይ በሉልኝ። መስማማታችሁ? እሺ። ሪፖርቱንም የውጭ ኦዲተሩንም መቀበላችሁን በጭብጨባና በእልልታ አረጋግጡልኝ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በሕዝብ ግንኙነት መምሪያ የቀረበውን ሪፖርት ሰምታችኋል። በዚህ በ37 አህጉረ ስብከቶቹ ስር ለሚገኙ ለ309 ገዳማትና አድባራት የሰጠነው እርዳታ በየገዳማቱ በመላው ኢትዮጵያ ውስጥ ያደረስነው 16,200,000 ብር ነው። ክብር ምስጋና ለመድኃኔዓለም። ይሄ የእናንተ ገንዘብ ነው። እስከ ቋግሜ 5 ድረስ ለ309 ገዳማትና አድባራት ደርሰናል። ለሊቃነ ጳጳሳትና ለስራ አስኪያጁ አነበን አሰምተናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። አመስግኑ። ከዚህ በመቀጠል የምሄደው ወደ 36 ዓመት የሻማ ማብራት ይሆናል። እግዚአብሔር ይመስገን። እግዚአብሔር ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ለዚህ ላደረሰን የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14